ይህ የምትመለከቱት የሃይማኖት እውቀት ለሁሉም ዘኦርቶዶክስ ሚዲያ ነው። ክቡር ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የሃይማኖት እውቀት ማስፋፊያ ማህበር የማህበሩ መስራችና የበላይ ኃላፊ ናቸው። ይህን በተመለከተ በጎ ስራቸውን ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ ብፁዓን አበው ሊቃነ ጳጳሳት አጽድቀውላቸው ደብዳቤ ሰጥተዋቸዋል። ይህን ደብዳቤ አነብላቸዋለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ቀን 30/11 ቀን 2013 ዓ.ም ለሊቀ ትጉሃን ገብረ መስቀል ኃይለ መስቀል አዲስ አበባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ ሐምሌ 23 ቀን 2013 ባደረገው ስብሰባ እርሶ የሃይማኖት እውቀት ማስፋፊያ ማህበር በሚል ያቋቋሙት ማህበር ለቤተ ክርስቲያናችን መንፈሳዊ አገልግሎት ጠቃሚ ሆኖ በመገኘቱ የሃይማኖት እውቀት ማስፋፊያ ማህበር በሚል ስያሜ የተቋቋመውን ማህበር ማጽደቁንና የማህበሩን አጠቃላይ መንፈሳዊ እንቅስቃሴ የቤተ ክርስቲያኒቱን ሕግ ጠብቆ እንዲቀጥል በጠቅላይ ቤተ ክህነት በኩል ማጽደቂያ ደብዳቤ እንዲሰጥና አስፈላጊውን ክትትል እንዲደረግ ሲል ቋሚ ሲኖዶስ የሰጠው ውሳኔ ቃለ ጉባኤ አንድ ገጽ ከቅዱስ ሲኖዶስ ጽሕፈት ቤት በቁጥር 216 ህዝባር 987 2013 በ28/11 2013 ዓ.ም ከተጻፈ ሸኝ ደብዳቤ ጋር ደርሶናል። ስለዚህ ቋሚ ሲኖዶስ በወሰነው መሰረት የተቋቋመው ማህበር የጸደቀ መሆኑንና የማህበሩ አጠቃላይ መንፈሳዊ እንቅስቃሴ የቤተ ክርስቲያኒቱን ሕግ ጠብቆ እንዲቀጥል እየገለጽን ቋሚ ሲኖዶስ ውሳኔ የሰጠበትን አንድ ገጽ ፎቶኮፒ ከዚህ ደብዳቤ ጋር አያይዘን የላክን መሆኑን እናስታውቃለን። ሰላም እግዚአብሔር ከሁላችን ጋር ይሁን። አባ ያሬድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅ የሰበካ ጉባኤ ማደራጃ መምሪያ የአርሲና የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ ይላል። ደስ ይበላችሁ፣ እንኳን ደስ አለን። ዛሬ የምናቀርብላችሁ የዓመቱ የማጠቃለያ የሥራ አፈጻጸም ሪፖርት ነው። ተነስታችሁ የአምላክን የእግዚአብሔርን መቅደስ ስሩ። ይህ ኃይለ ቃል በመጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 22 ቁጥር 19 ላይ የሰፈረ ነው። ሕዝበ ክርስቲያን ከቦታ ቦታ ሲንቀሳቀስ በየአካባቢው ነዋሪዎች ሲበዙና ሲስፋፉ አምልኮተ እግዚአብሔር መፈጸም የግድ ነውና በበርካታ አካባቢዎች በርካታ አብያተ ክርስቲያናት እየታነጹ ይገኛሉ። ታዲያ ለዚህ ተግባር ያግዝ ዘንድ በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የሚመራው ይህ የቴሌቪዥን መርሃ ግብር አብያተ ክርስቲያናት ሲታነጹ፣ በአድባራትና ገዳማት የልማት ተግባራት ሲከናወኑ፣ የምእመናን የፈውስ ማግኛ የጸበል ስፍራዎች ምቹ ይሆኑ ዘንድ የቦታ መጥበብና ለአምልኮተ እግዚአብሔር እንዲመቻቹ የተፈለጉ ስፍራዎችን፣ ሌሎችም የተለያዩ ችግሮች ያሉባቸው አድባራትና ገዳማትን በማስተባበር መፍትሄ እንዲያገኙ ለማስቻል በሚሰሩ ስራዎች ሁሉ ለምእመናን በማስተዋወቅና መረጃ በመስጠት ድጋፍ እንዲገኝ የነጻ አገልግሎት እየሰጠ የሚገኝ ሲሆን ባሳለፍነው 2013 ዓመተ ምህረት በነጻ የአውደ ምህረት የስብከተ ወንጌል አገልግሎትና የልማት ተግባራቸውን ለምእመናን ያስተዋወቅንላቸው አድባራትና ገዳማት እነማን ነበሩ የሚለውን በዛሬው መሰናዷችን አለፍ አለፍ እያልን ልንዳስስ ወደድን። አብራችሁን ቆዩ። ይህ የምትመለከቱት የሃይማኖት እውቀት ለሁሉም ዘኦርቶዶክስ ሚዲያ ነው። የጸበል ስፍራዎችን በተመለከተ የአቃቂ ፋንታ ደብረ ጽጌ ቅዱስ ሩፋኤልና ቅድስት አርሴማ ቤተ ክርስቲያን በአቃቂ ቃሊቲ ክፍለ ከተማ ቄሊንጦ አካባቢ ከሚገኘው የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ጀርባ የሚገኝ ደብር ሲሆን ከ1892 ዓመተ ምህረት ጀምሮ በዚህ ቦታ ላይ ጸበል ነበረ። ፈውስ እየሰጠ ልጅ እየሰጠ
የሰው ቁስል እየፈወሰ የሚገኝ ታምራዊ ጸበል ነው። በጉለሌ ክፍለ ከተማ ወረዳ 15 ጉለሌ የጽዋት ማዕከል ጥብቅ የተፈጥሮ ደን አጠገብ ከ1992 ዓመተ ምህረት ጀምሮ የተመሰረተ ነው። በተለምዶ ቃሌ ተራራ የተሰኘው ቃሉ በተራራ አቡነ ሀብተ ማርያምና ቅድስት አርሴማ አንድነት ገዳም ይገኛል። በዚህ ገዳም የሰማዕቷ ቅድስት አርሴማ ጸበል ይገኛል። ጸበሉ የቅድስት አርሴማ ቤተክርስቲያን በስፍራው ከመሰራቱ ቀድሞ የነበረ መሆኑን ነግረውናል። ፈዋሽነቱ ለምጻንጽቷል፣ ድውያን ፈውሷል። በእውነት እንድሽባ የሆኑ ሰው የዳነ ሰው ምስክርነት የሰጠ ዶክመንት ጭምር ነው ያለን በዚህ ቦታ ላይ ማለት ነው። የጸበሉ ፈዋሽነት ማለት ነው። ጎፋ ደብረመዊ ቅዱስ መርቆሪዮስ ቤተክርስቲያን በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 የሚገኝ ደብር ነው። በ1999 ዓመተ ምህረት ህዳር 3 ነው ደብሩ ተመስርቶ ቅዳሴ ቤቱ የተከበረው። በርካቶች ፈውስን ፈልገው ወደ ስፍራው መጥተው አምነው ተጠምቀውና ተጠጥተው ይድናሉ። ስፍራው የሚታወቀውም በጸበሉ ነውና። ይህ የምትመለከቱት የሃይማኖት እውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። የደብረ ቢታንያ አቡነ ተክለ ሃይማኖት ቤተክርስቲያን አካባቢው በተለምዶ ዘነበ ወርቅ ይሰኛል። በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 ነው የሚገኘው። በ1999 ዓመተ ምህረት ነው የተመሰረተው። በስፍራው የሚገኙ በርካታ ጸበሎች ለህብረተሰቡ አካላዊም ሆነ ስነ ልቦናዊ ፈውስ እየሰጡ ይገኛሉ። በአዲስ አበባ ሀገረ ስብከት በቦሌ ክፍለ ከተማ ቦሌ አራብሳ መካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን በ2007 ዓ ም እንደ ተመሰረተ ይነገራል። ታቦተ ህጉ በአካባቢው በተገኘ ዋሻ ገብቶ አምልኮተ እግዚአብሔር መፈጸም ተጀመረ። ከደብሩ መመስረት ጋር በስፍራው የፈለቀውን ጸበል ተመልክተናል። ይህ ጸበል ለብዙ ጊዜ ነው። ካንሰር ተፈውሰዋል፣ ኤችአይቪ ተፈውሰዋል፣ እጀሰብ የተደረገባቸው በመጠጥ ጠጥተው ተፈውሰዋል። አይናቸው ታውሮ የነበር አይናቸው በርቷል። እኔም አውቆ 380 ሰው በዚህ ጸበል ተፈውሷል ማለት ነው። የተጀመሩ ህንጻ ቤተ ክርስቲያናትን በተመለከተ ለገጣፎ ቅሩበ ሳሌም መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን ታህሳስ 27 2009 ዓ ም ነበር የተመሠረተው። በ1200 ካሬ ቦታ ላይ የሚያርፈው ህንጻ ቤተ ክርስቲያን የመሰረት ግንባታው ተጀምሯል። በኮልፌ ቀራኒዮ ክፍለ ከተማ ወረዳ 3 የካራ ቆሬ ደብረ ገነት ቅዱስ እስጢፋኖስና ቅዱስ ሚካኤል ወቅድስት ማርያም ቤተ ክርስቲያን ይገኛል። ነሐሴ 8 2010 ዓ ም ነው የተመሰረተው። ከዚህ መቃኞ ቤተ ክርስቲያን አሁን ደግሞ ታላቅ ካቴድራል ለመገንባት የመሰረት ድንጋይ ነሐሴ 26 2011 ዓ ም በብፁዕ አቡነ መልከ ጼዴቅ ተባርኮና ተቀምጦ ሥራው ተጀምሯል። በአዲስ አበባ ሀገረ ስብከት የመሪ አያት መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን በ1992 ዓመተ ምህረት የተመሰረተ ደብር ነው። ከ20 ዓመታት በላይ ታሪክ ያስቆጠረው ይህ ደብር ዛሬ ላይ 2600 ካሬ ስፋት ያለው ግዙፍ ካቴድራል ለመገንባት እንቅስቃሴው ተጀምሯል። ይህ የምትመለከቱት የሃይማኖት እውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። አዲስ አበባ ሀገረ ስብከት የረጲ መካነ ሕይወት ቅድስት ኪዳነ ምህረት ቤተ ክርስቲያን እንደ መነሻ
አቶ መስፍን እንዳለማው በሰጡት ቦታ ሲመሰረት ብፁዕ አቡነ በርናባስ የዋገምራ ሀገረ ስብከት ሊቀ ጳጳስ ቦታውን ባርከው የአምላክ መመስገኛ ይሆን ዘንድ አድርገውታል። አሁን ባለችበት ሰፋ ያለ መቃኞ ሥርዓተ አምልኮ እየተከናወነ ሲገኝ የዋናው ህንጻ ቤተ ክርስቲያን ግንባታ በብፁዕ አቡነ መልከጼዴቅ የመሰረት ድንጋዩ ተቀምጦ ስራው እየተፋጠነ ይገኛል። በአዲስ አበባ ሀገረ ስብከት የቦሌ ሰሚት መካነ ሰላም መድኃኔዓለምና መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን በ1994 ዓመተ ምህረት የተመሰረተ ደብር ነው። መቃኞ ቤተ ክርስቲያን ለሶስተኛ ጊዜ የተሰራ እንደሆነ መረጃዎች የሚገልጹ ሲሆን አሁን ላይ የካቲት 2012 ጀምሮ ታላቅ ካቴድራል ለመገንባት እንቅስቃሴዎች ተጀምረዋል። ይህ የምትመለከቱት የሃይማኖት እውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። ባሳለፍነው 2013 ዓመተ ምህረት ለምእመናን ያስተዋወቅንላቸው በግንባታ ሂደት ላይ የሚገኙ ህንጻ ቤተ ክርስቲያናትን በተመለከተ ደብሩ ሲኤምሲ ደብረ ጽባህ ቅዱስ ሚካኤል ቤተ ክርስቲያን ይባላል። አራት ጉልላቶች አሉት ቤተ ይሄ የራሱ ዋናው ቤተ ክርስቲያን የቤተልሔሙ ሲጨምር አምስት ይሆናል ማለት ነው። አምስቱ አማደ መስጢር ማድረግ ይቻላል። ላኛው ባንዲራው እስከተሰቀለበት ድረስ 54 ሜትር ነው ቁመቱ። ይሄ እስካሁን በኢትዮጵያ ውስጥ የተሰሩ የናል ቁመት ያለው ግዙፍ ቤተክርስቲያን የለም። 53 ሜትር ነው። መስቀሉ ብቻውን ደግሞ 7 ሜትር ስለሚሆን 60 ሜትር ይሆናል ማለት ነው። በወፍ በረር ወረታች ብናይ ትልቅ መስቀል መሬት ላይ ያረፈ ነው የሚመስለው። ለማንኛውም ሀገራችን ሰላም ከሆነ ምእመናኑ ገንዘብ ካገኙ በአጭር ጊዜ ውስጥ የሚያልቅ ይመስለኛል። በአዲስ አበባ ሀገረ ስብከት በአያት ጣፎ መካነ ሕይወት መድኃኔዓለምና ቅድስት አርሴማ ቤተ ክርስቲያን ነው። ይህ ደብር በ1992 ዓመተ ምህረት የተመሰረተ እንደሆነ ይነገራል። በደብሩ ሌላኛው በቅድስት አርሴማ ስም የተሰየመ ቤተ ክርስቲያን ይገኛል። ደብሩ የሚታወቀው ፈዋሽ በሆነ በተፈጥሮ የፈላ ጸበል ያለው በመሆኑ ሲሆን መቃኞ ቤተ ክርስቲያኑን ለአምልኮተ እግዚአብሔር ምቹና 3000 ካሬ ሜትር ላይ ቁመቱ 41 ሜትር ወደ ሆነ ካቴድራል ለመለወጥ ግንባታ ተጀምሯል። ይህ የምትመለከቱት የሃይማኖት እውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። የፈረንሳይ ምስራቀ ጸሐይ ቅዱስ ጊዮርጊስ ቤተ ክርስቲያን። ይህ ቤተ ክርስቲያን የተመሰረተው በ1983 ዓመተ ምህረት ነሐሴ 23 ቀን ነው። በፈረንሳይ ለጋሲዮን አካባቢ በተለምዶ ብረት ድልድይ እየተባለ በሚጠራው ስፍራ የሚገኝ ነው። ለዘመናት በመቃኞ አገልግሎት አምላክ ሲመሰገንበት የነበረውን ወደ አዲስ ሰፊና ግዙፍ ቤተ ክርስቲያን ለመለወጥ ጥረት እየተደረገ ይገኛል። ሰሪቲ ደብረ መድኃኒት መድኃኔዓለም ቤተ ክርስቲያን በአቃቂ ቃሊቲ ክፍለ ከተማ ወረዳ 4 ጨሪ ሰፈራ በተሰኘ አካባቢ የሚገኝ ደብር ነው። ደብሩ የተመሰረተው በ1996 ዓመተ ምህረት የካቲት ወር ሲሆን አሁን ባለው ቦታ የህንጻ ቤተ ክርስቲያን ግንባታ እየተከናወነ ይገኛል። ግንባታቸው ተጠናቆ ለምረቃ የበቁ አብያተ ክርስቲያናትን በተመለከተ በአዲስ አበባ ሀገረ ስብከት የኮልፌ ደብረ ብርሃን ቅድስት ሥላሴ ካቴድራል ባሳለፍነው ግንቦት 6 2013 ዓመተ ምህረት ተመርቋል። በኮልፌ ቀራኒዮ ክፍለ ከተማ ወረዳ 13 የሚገኘው በተለምዶ በአካባቢው አጠራር ጠሮ ሥላሴ እየተባለ የሚጠራው ደብር በመጋቢት 1993 ዓመተ ምህረት እንደተመሰረተ የሚነገር ሲሆን ቤተክርስቲያኑ ቀድሞ ከሚገለገልበት መቃኞ ቤተክርስቲያን ነው ግንባታው ሲከናወን ወደ ቆየው ባለ 5 ጉልላት ካቴድራል የተዘዋወረው። ቅዳሴ ቤቱ ግንቦት 6 2013 ዓመተ ምህረት የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ በሆኑት በብፁዕ አቡነ መልከጼዴቅ ነው ተባርኮ አገልግሎት መስጠት የጀመረው።
መለኮት ወይብላ ቅድስት ማርያምና ቅዱስ ሚካኤል ቤተክርስቲያን በአዲስ አበባ ሀገረ ስብከት በኮልፌ ቀራኒዮ ክፍለ ከተማ ስር ካሉት አድባራትና ገዳማት አንዱ ሲሆን ቤተክርስቲያኑ በ1987 ዓመተ ምህረት የተተከለ ነው። የማህደረ መለኮት ወይብላ ቅድስት ማርያም ቤተክርስቲያን ከ1987 ዓመተ ምህረት ጀምሮ አገልግሎት እየሰጠች ብትገኝም የአጥቢያ ምእመናን ቁጥር እየጨመረ በመሄዱ ምክንያት ለአገልግሎት አመቺ የሆነ ካቴድራል ለመገንባት ግንቦት 21 ቀን 2002 ዓመተ ምህረት በብፁዕ ፓትርያርክ አቡነ ጳውሎስ መንበረ ፕትርክና ዘመን የመሰረት ድንጋይ ተጣለ። ከግንቦት 2005 ዓመተ ምህረት ጀምሮ ሲገነባ የቆየው አዲስ የማህደረ መለኮት ቅድስት ማርያም ህንጻ ቤተክርስቲያን ተጠናቆ ባሳለፍነው ግንቦት 20 2013 ዓመተ ምህረት በብፁዕ አቡነ መልከጼዴቅ የጉራጌና አዲስ አበባ አህጉረ ስብከት ሊቀ ጳጳስ ተባርኮ ታቦተ ህጉ ገባ። አዲስ አበባ ሀገረ ስብከት የፉሪ ጀሞ ፈለገ ዮርዳኖስ መጥመቀ መለኮት ቅዱስ ዮሐንስና ቅድስት ድንግል ማርያም ቤተክርስቲያን ጥር 8 1996 ዓመተ ምህረት የተመሰረተ ደብር ነው። ጥር 4 2012 ዓመተ ምህረት ስራው ተጀምሮ መስከረም 30 በብፁዓን አባቶች ተባርኮ አገልግሎት መስጠት ጀምሯል። ይህ የምትመለከቱት የሃይማኖት እውቀት ለሁሉም ዘኦርቶዶክስ ሚዲያ ነው። አዲስና በርካታ የልማት ተግባራት የሚጠበቅባቸው አድባራትንም በመርሃ ግብሮቻችን አመላክተን እንደነበር አይዘነጋም። በአዲስ አበባ ሀገረ ስብከት የአቃቂ ቃሊቲ ክፍለ ከተማ ቤተ ክህነት የቱሉ አቦ አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን 2010 መስከረም 4 ቀን ይሄ ቤተ ክርስቲያን በመቃኞነት በጎ ስጦታ ባደረጉ እጭ ቤተ ክርስቲያን ተቆቋመች። አንደኛ ቤተ ክርስቲያኑ ከዚያች መቃኞ ወደ ተሻለ መቃኞ ተሸጋግሮ ቤተ መቅደሱ ሰፍቶ ብዙ ፈውስ እየሰጡ የሚገኙበት የጸበል ቦታም ተሰርቶ በሰነ ስርዓት ስራ እየሰጠና አገልግሎት እየሰጠ ይገኛል። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በኮልፌ ቀራኒዮ ክፍለ ከተማ የቤቴል ቅድስት ማርያም ቤተክርስቲያን ከ1997 ዓመተ ምህረት ጀምሮ በሀሳብ ደረጃ እንደተቆረቆረች እንደተጀመረች ይነገራል። ነገር ግን በዋናነት አገልግሎት መስጠት የጀመረችው በ2012 ጀምሮ ነው። አሁን እንደምታዩት ለጊዜው እንደዚህ አይነት መቃኞ ውስጥ ነው ያለችው። በቀጣይ ግን በዚያ ዝቅ አድርገን ጊዜያዊ መቃኞዋን በሚገባ ከፍ አድርገን በጥሩ ሁኔታ ለመስራት እየተንቀሳቀስን ነው። ምእመናንም እንግዲህ ከጎናችን ሆነው እያገዙን ነው። እግዚአብሔር ይመስገን። ይህን ይመስላል። በአዲስ አበባ ሀገረ ስብከት ኮልፌ ቀራኒዮ ክፍለ ከተማ ወረዳ 3 የካራ መስቀለ ሰላም ቅድስት ስላሴና አቡነ ተክለ ሃይማኖት ቤተ ክርስቲያን ህዳር 7 2013 ዓመተ ምህረት ከተመሰረተ 3ኛ ዓመቱን አስቆጥሯል። እንግዲህ ቤተክርስቲያኑ አመሰራረቱ እነዚህ አቶ ወልዱ ይባላሉ። እንዲህ ከጎናችን ያሉት አባት ናቸው። ትንሽ ቆርቆሮ ማድ ቤታቸውን ሰጥተው ነው የተተከለው። ይህ የምትመለከቱት የሃይማኖት እውቀት ለሁሉም ዘኦርቶዶክስ ሚዲያ ነው። ይህ ስፍራ ካራ ቆሬ አካባቢ የሚገኝ የካራ ቦሌ ደብረ ምህረት ቅዱስ አማኑኤልና ቅድስት ድንግል ማርያም ቤተ ክርስቲያን ነው። ቦታው የሚገኘው በኮልፌ ቀራኒዮ ክፍለ ከተማ በወረዳ 2 ሲሆን ቤተ ክርስቲያኑ የተመሰረተው መጋቢት 23 በ2003 ዓመተ ምህረት እንደነበርና በመሃል ተፈጥሮ በነበረ የጸጥታ ችግር ምክንያት ፈርሶ
በድጋሚ መሰራቱን ሰምተናል። አሁን የምንመለከተው ቤተክርስቲያንም ህዳር 9 2009 ዓመተ ምህረት ነው የተሰራው። ይህ አዲስ የቅዱስ ገብርኤል ቤተክርስቲያን የሚገኘው በአቃቂ ቃሊቲ ክፍለ ከተማ ወረዳ 9 ልዩ ስሙ ኮየፈጬ ንፋስ ስልክ በሚባለው ስፍራ ነው። የደብሩ አገልጋዮች እንደገለጹት መጋቢት 15 2011 ዓመተ ምህረት ለመመስረት እንቅስቃሴ ተጀምሮ በተለያዩ ውጣ ውረዶች ቢዘገይም ባሳለፍነው መጋቢት 2013 ዓመተ ምህረት የተመለከትነውን መቃኞ ሊሰሩ ችለዋል። ከተመለከትነው መቃኞ በመውጣት ለአገልግሎት ምቹና ደረጃውን የተጠበቀ መቃኞ ለመስራት የድጋፍ ጥሪ ለምእመናን ቀርቧል። ባሳለፍነው አንድ ዓመት የተጀመሩ አብያተ ክርስቲያናትንና ግንባታቸው የቀጠለ አድባራትን የልማት ተግባር ስንመለከት ከአዲስ አበባ ሀገረ ስብከት ውጪ በሌሎች ሀገረ ስብከቶች የሚገኙ አብያተ ክርስቲያናትን ታሪክ፣ ልማትና የመሳሰሉትን ሁኔታዎች ማመላከታችን አይዘነጋም። ለማስታወስ አለፍ አለፍ እያልን እንመልከት። በምስራቅ ሸዋ ሀገረ ስብከት በአቃቂ ወረዳ ቤተ ክህነት ልዩ ስሙ ገላን አራብሳ በተሰኘው አካባቢ የሚገኝ ነው የምንቃኘው ስፍራ። በዚያ አካባቢ ጥንታዊ ዋሻ መኖሩን ሰምተን ይህንን ለመቃኘት ነው ወደ ስፍራው ያመራ ነው። ይህ ጥንታዊው በኩር ዋሻ እግዚአብሔር መንፈስ ቅዱስና ቅዱስ ጊዮርጊስ ቤተክርስቲያን ይሰኛል። የእግዚአብሔር መንፈስ ቅዱስ ጽላት ተባርኮ 2008 ጥር 18 ቀን በእለተ ጊዮርጊስ በጥምቀት አስገባን። በአለክሱን ጀመርን። ይህ ጥንታዊ ዋሻ 12 ትልልቅ 12 ትናንሽ አጠቃላይ 24 መስኮቶች ያሉት የተስተካከለ ስፍራ ሆኖ ነው የተገኘው። ይህንን ጥንታዊ በኩር ዋሻ ተመርኩዞ እንደ አባቶች በዚህ ዘመን ዋሻ ፈልፍሎ ለአምላክ የምስጋና መስዋዕት ይቀርብ ዘንድ በስፍራው አባ ጸጋ ስላሴ አይሳሴ በተባሉ አባት ታላቅ ዋሻ በመፈልፈል ላይ ይገኛል። በደብረ ዘይት ከተማ የምስራቅ ሸዋ ሀገረ ስብከት የከታ ደብረ መንክራት ቅዱስ ዮሐንስ በ1994 ዓመተ ምህረት ጥር 4 ቀን መቃኞ ቤተክርስቲያኑ በብፁዕ አቡነ ጎርጎሪዮስ የምስራቅ ሸዋ ዞን ሀገረ ስብከት ሊቀጳጳስ ተባርኮ ነው አገልግሎት መስጠት የጀመረው። ዛሬ ላይ ከዚህ መቃኞ ቤተክርስቲያን አጠገብ አዲስ ህንጻ ቤተክርስቲያን ተሰርቶ ሚያዝያ 30 ተመርቋል። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በምዕራብ ሸዋ ሀገረ ስብከት በቡራዩ ከተማ የሚገኘው የለኩ ከታ ደብረ ኃይል ቅዱስ ሚካኤል ቤተክርስቲያን ሰኔ 12 1994 ዓመተ ምህረት የተመሰረተ ደብር ነው። በደብሩ ቀድሞ የነበረው መቃኞ ፈርሶ አዲስ ታላቅ ካቴድራል ተገንብቶ ባሳለፍነው ግንቦት 21 2013 በብፁዓን ሊቃነ ጳጳሳት ተባርኮ አገልግሎት መስጠት ጀምሯል። በሰሜን ሸዋ ሀገረ ስብከት በደብረ ጽባህ ቅዱስ ጊዮርጊስ ወይም በአካባቢው አጠራር ጎህ ጊዮርጊስ ቤተክርስቲያን ቀደምት ቤተክርስቲያን ነውና ታሪኩን መቃኘት ፈለግን። የመጀመሪያው ቤተክርስቲያን ልዩ ስሙ ጎህ ወይም በምእመናና ሀገር ጎህ በሚባለው ቦታ የነበረ ነው። እርሱም እስከ አለፉት 20 ዓመታት ፍራሹ ይታይ ነበረ። ይሄ ሁለተኛው ቤተክርስቲያን ነው። የሁለተኛው ቤተክርስቲያን አባቶች እንደሚሉት አንዳንድ ቅርሶች ላይም ተጽፎ እንደምናገኘው ቀደስ ወለቅዱስ ጊዮርጊስ አቡነ ሰላማ በሚል ተጽፎ ይገኛል። ሶስተኛው ቤተክርስቲያን በ1938 ዓመተ ምህረት ነው የተተከለው። ከዚያ በፊት የነበረው ቤተክርስቲያን ይሄ ነው። የኛው ቤተክርስቲያን የተሰራው ከጣሊያን በኋላ 1938 ዓመተ ምህረት ነው። 2005 ዓመተ ምህረት የአዲሱ ህንጻ ቤተክርስቲያን እንዲሰራ በታሰበ ጊዜ መሰረት የተጣለው
ሚያዚያ 23 2004 ዓመተ ምህረት ነው። 2007 መስከረም ላይ ነው ስራው የተጀመረው። የግናገር ሀመረኖ ቅድስት ክርስቶስ ሰምራ እና አቡነ ተክለ ሃይማኖት ቤተክርስቲያን የተተከለችበት ቦታ በፈቃደ እግዚአብሔር የተመረጠ ሲሆን በግርማዊ ቀዳማዊ አጼ ኃይለ ሥላሴ ዘመነ መንግስት ፋሽስት ኢጣሊያን ሀገራችን ኢትዮጵያን በወረረችበት ጊዜ ነው። በዚህ ቦታ ላይ ጉድጓድ ቆፍረው ዋሻ ፈልፍለው የከበሩ ንዋያተ ቅድሳት ማስቀመጫ ቦታ አመቻችተው እንዲሁም ደግሞ ከግራውንዱ በላይ የስዕል ቤት ሰርተው ከ48 ታቦታት በላይ ከየአድባራቱ አሰባስበው ጠላት ተሸንፎ ከሀገራችን እስከወጣበት ድረስ ጸሎት እያደረሱ ማይጠንት እያጠኑ አቆይተውበታል። በ1986 ዓም ይህን የምታዩትን ቤተ ክርስቲያን ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ህዳር 13 ቀን 1986 ዓም ቅዳሴ ቤቱ ተከብሮ እስካሁን ድረስ ለምእመናን አገልግሎት እንዲሰጥ አሰርተውት ይገኛል። አሁንም እዚህ ላይ ለሚሰራው ቤተ ክርስቲያን ብፁዕ አባታችን አቡነ ቀለሚንጦስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤት ማደራጃ የበላይ ኃላፊና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ የመሰረት ድንጋይ አስቀምጠው ሊሰራ ታቅደዋል ማለት ነው። ይህ የምትመለከቱት የሃይማኖት እውቀት ለሁሉም ዘኦርቶዶክስ ሚዲያ ነው። የለገዳዲ ደብረ ሳህል ቅዱስ ገብርኤል ቤተ ክርስቲያን ይህ መቃኞ ከመሰራቱ በፊት ጽላቱ በአቅራቢያው በሚገኝ ዋሻ ውስጥ የነበረ መሆኑን ሰማን። በስፍራውም ፈዋሽ ጸበል መገኘቱን እንዲሁ በአካባቢው የምእመናን መብዛትና ለአገልግሎት ምቹ ሁኔታን ከመፍጠር አንጻር የአዲስ ካቴድራል ግንባታ ተጀምሯል። በምስራቅ ሸዋ ሀገረ ስብከት ደብረ መድኃኒት ኢየሱስ ቤተ ክርስቲያን በቢሾፍቱ ከተማ በ2005 ዓመተ ምህረት የተመሰረተ ደብር ነው። በደብሩ በ2011 ዓመተ ምህረት 1600 ካሬ ሜትር ቦታ ላይ በ6 ዓመት ለማጠናቀቅ የታሰበ ካቴድራል ግንባታ ተጀምሯል። በምስራቅ ሸዋ ሀገረ ስብከት በአዳ ወረዳ ስር የምትገኘው የደብረ ዘይት ቱሉ ታጀብ ደብረ ምጥማቅ ቅድስት ልደታና ቅድስት ክርስቶስ ሰምራ ቤተ ክርስቲያን በ2011 ዓመተ ምህረት የተመሰረተ ደብር ነው። በአሁኑ ሰዓት አምልኮተ እግዚአብሔር እየተፈጸመበት የሚገኘው በቆርቆሮ በተሰራ መቃኞ ውስጥ ነው። አዲስ ህንጻ ቤተ ክርስቲያን ግንባታው ቀጥሏል። በምስራቅ ሸዋ ሀገረ ስብከት በቢሾፍቱ አፋፍ ደብረ ስብሃት ቅድስት ስላሴ ቤተ ክርስቲያን ነው። ነሐሴ 2 2007 ዓመተ ምህረት እንደ ተመሰረተ የሚነገርለት ይህ የቢሾፍቱ አፋፍ ደብረ ስብሃት ቅድስት ስላሴ ቤተ ክርስቲያን ታቦተ ህጉ በአቅራቢያው በሚገኝ ዋሻ እንደ ተገኘ በ2010 ዓመተ ምህረት በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ጎርጎሪዮስ በተባረከ መቃኞ ታቦተ ህጉ እንዲገባ ተደርጓል። እነዚህ አለፍ አለፍ እያልን በመጠኑ እንደየልማት ተግባራቸው የተመለከትናቸው አብያተ ክርስቲያናት ናቸው። አሁንም በርካታ አብያተ ክርስቲያናትን የተጀመሩትን ግንባታቸውን መቀጠል፣ ግንባታቸው የተጠናቀቀውን ማስመረቅና የጸበል ቤትና ተጨማሪ ቀሪ የልማት ተግባራቸውን ማስፈጸም ቀጣይ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የተጠሩበት ተግባራቸው ነውና በሃይማኖት ዕውቀት ማስፋፊያ ማህበርና በፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አማካኝነት ይከውኑታል። ተግባራቸውን የሚደግፍ አባታዊ ጥሪያቸውን የሚያደምጥ እገዛውን ይቀጥል ዘንድ ዘወትር ጥሪ ይቀርብለታል። ይህ የምትመለከቱት የሃይማኖት እውቀት ለሁሉም ዘኦርቶዶክስ ሚዲያ ነው።
እስቲ ደግሞ በፍኖታ አብርሃም የብዙሃን በጎ አድራጎት ማህበር ለችግረኞች የሚደረገውን ድጋፍ እንመልከት። እስካሁን በፍኖታ አብርሃም የብዙሃን በጎ አድራጎት ማህበር ቋሚ እርዳታ ከሚደረግላቸው አረጋውያን መሃል 43 ያህል አረጋውያን ሲረዱ ቆይተው ህይወታቸው ያለፉ ሲሆን አሁንም በማህበሩ 120 አረጋውያንና አእምሮ ህሙማን በቋሚነት ድጋፍ እየተደረገላቸው ይገኛል። በተጨማሪም የሥራ ዕድል እንዲፈጥሩ ለተለያዩ ወጣቶች ስልጠና እንዲያገኙ ይደረጋል። በአል በመጣ ቁጥር በጉለሌ ክፍለ ከተማ ወረዳ 4 እና ወረዳ 5 አማካኝነት ለተመለመሉ ችግረኛ ቤተሰቦች የዱቄት፣ የዘይትና ታርደ የሚከፋፈሉ ከብቶች ልገሳ ይደረጋል። በማህበሩ መስራችና ዋና ስራ አስፈጻሚ በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል አማካኝነት የምትመለከቱት የሃይማኖት ዕውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። ለ2013 ዓመተ ምህረት የዘመን መለወጫ በጉለሌ ክፍለ ከተማ ወረዳ 4 እና 5 ድጋፍ ለሚሹ ወገኖች የተደረገ ድጋፍ ሁኔታዎች ናቸው። ሰውን ከፍና ዝቅ የሚያረጋው ፈጣሪ ደግሞ ከፍና ዝቁን በፈለገው ጊዜ ይገለብጣል አይደል? ይቀይራል። እንግዲህ አባታችን ብዙ እርዳታ ነው ያደረጉ ያሉት። ለምሳሌ እሳቸው ያደረጉት ነገር ብዙ ሰው ጋር ያለውን ሐሳብ፣ ብዙ ሰው ጋር ያለውን ገንዘብ ወደ አንድ እንዲሰበሰብ ወደ አንድ እንዲመጣ አድርገው ለብዙ ሰዎች እገዛ ያደረጉ ነው። ከ500,000 ከ600,000 በላይ አንዳንድ ጊዜም አንደኛው ጊዜ እስከ 1 ሚሊዮን ብር ድረስ እርዳታ እገዛ አድርጓል። መምህራችን በትምርታቸው እናስተውሳቸዋለን። በትምርታቸው ሁሉ ጊዜ ምናቀው ነው። ግን ደግሞ ከትምርቱም በላይ ደግሞ የምንማረውን ትምርት መኖር የምንናገረውን ነገር ደግሞ አድርጎ ማሳየት ደግሞ ከአባታችን ሌላ የተማርነው ትምርት ነው። ለ2013 ዓመተ ምህረት የኢየሱስ ክርስቶስ የልደት በዓል በጉለሌ ክፍለ ከተማ ወረዳ 4 እና 5 ድጋፍ ለሚሹ የተከናወነ መርሃ ግብር ያለው የሌለውን ያገኘው ያጣውን መረዳዳት ኢትዮጵያዊ ባህላችንና መገለጫችን ነው። በተለይ በዓላት በመጡ ቁጥር ጎረቤት ከጎረቤት ቤተሰብ ከዘመድ እየተጠራሩ ማክበሩ እንዳለ ሁሉ የተቸገሩና አቅመ ደካሞችን አስቦና ተሳስቦ ማሳለፍ ግድ ነው። በጉለሌ ክፍለ ከተማ ወረዳ 4 እና 5 የሚገኙ ችግረኛ ወገኖችን በማስተዋወስ በዓልን ያለ ሐሳብ ያሳልፉ ዘንድ የፍኖታ አብርሃም የብዙሃን በጎ አድራጎት ማህበር መስራችና ዋና ስራ አስፈጻሚ እንዲሁም የምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም መስራችና የገዳሙ መጋቢ የሆኑት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በመላው ዓለም የሚገኙ ምእመናንን በማስተባበር ከወረዳ ስራ አስፈጻሚ አካላት ጋርም በተፈጠረ ቅንጅት ለ1040 ችግረኞች የምግብ ቁሳቁስ ድጋፍና እርዳታ አከናውነዋል። ከረጅም ጊዜ ጀምሮ በዚህ ወረዳ ላይ በጣም በርካታ ዝቅተኛ ኑሮ ላይ ያለውን ማህበረሰብ ከመደገፍ አንጻር በርካታ ስራዎችን ከኛ ጋር አብረው ሲሰሩ የቆዩ ናቸው። ብዙ ነገር ሲለግሱ የነበሩ አባት ናቸው። አሁንም ዛሬ የተዘጋጀ ዱቄትና ዘይት በማቅረብ ህብረተሰቡን በዚህ አመት በጣም በርካታ ስጦታዎች አድርገዋል። አሁንም ደግሞ ይህንን በዓል በማስመልከት ስጦታ ለማድረግ ዛሬ እዚህ ስለተገኙልን እጅግ በጣም በወረዳችን ስም እናመሰግናለን። በወረዳ 4 እና በወረዳ 5 ዛሬ ያዘጋጀነው የጤፍ ዱቄት ሁላችን እንጀራ ስንበላ ደግሞ በዝቅተኛ ደረጃ ላይ ያሉት ከኛ ጋር እንጀራ እንዲበሉ በማሰብ 10 ኪሎ ነጭ ጤፍ አንድ ሊትር ዘይት አዘጋጅተን በአጠቃላዩ
ለአንድ ሺ አርባ ሰው ይህንን ፕሮግራም የጌታን ልደት ምክንያት በማድረግ አዘጋጅተናል ማለት ነው። ባህታዊ ገብረ መስቀል ያደረጉት ነገር በጣም ቆንጆ ነው። እውነቴን ነው። እግዚአብሔር ያስባቸው ለሳቸው እድሜና ጤና ይስጥልን። በጣም ደስ ነው ያለኝ። ደስታ ነው የተሰማኝ። ባላችሁት ሁሉ ኑሩልኝ ኑሩልኝ፣ ከበድ ያለውን እንጀራ ያድልልኝ፣ ወደፊትም ጤናና እድሜ ይስጠን። ማፋንቱ ጥላሁን የተደረገልኝ አመት በዓልን በማስመልከት እግዚአብሔር ይስጣቸው እድሜ ከጤና ይስጣችሁ፣ እግዚአብሔር ያክብራችሁ፣ ሁሉን ነገር አድርጋችሁልናል። ለ2013 ዓመተ ምህረት የኢየሱስ ክርስቶስ የትንሣኤ በዓል በጉለሌ ክፍለ ከተማ ወረዳ 4 እና 5 ድጋፍ ለሚሹ ወገኖች የተከናወነ የድጋፍ መርሃ ግብር። ይህን እርዳታ የጀመርነው በ1983 በደርግ ጊዜ ነው። ከዚያን ጊዜ ጀምሮ አልተቋረጠም እስካሁን ድረስ። በዚህ መሰረት በማዕከል ያሉትን በማዕከል ነው የምንረዳቸው። በየቤታቸው ደግሞ ያለጋ ቁራኛ ሆነው የተኙ 120 ናቸው። 24 በጎ ፈቃደኞች አሉ። ቤት ለቤት ድጋፍና እንክብካቤ የሚባል ፕሮግራም አለን። በዛ ልብሳቸውን በማጠብ ደግሞ የኪስ ገንዘብም ይሰጣቸዋል። በሶም ሳሙናም የሚያስፈልጋቸው ነገር ይደረጋል። እና እነኚህ ያለጋ ቁራኛ ህመምተኞች ናቸው። ሌሎች ደግሞ 150 እናት አባት የመሰባቸው ልጆች አሉ። እናስተምራቸው እናሳድጋቸው። እነዚህም ቤት ለቤት ነው። በማዕከል ያሉት ደግሞ አእምሯቸውን መቆጣጠር የማይችሉ ናቸው። ይሄኛው ድጋፍ ደግሞ በአመት በዓል ጊዜ የሚደረግ ነው። በዚህ መሰረት ባሳለፍነው ሚያዝያ 23 2013 ዓመተ ምህረት ለትንሳኤ በዓል ዋዜማ በማህበሩ ለ700 ቤተሰቦች ዘይትና ዱቄት እንዲሁም በጉለሌ ክፍለ ከተማ ለወረዳ 4 እና 5 አንድ በሬ እንዲሁም በወረዳ 4 ለሚገኙ በጎ ፈቃደኛ ወጣቶች አንድ በሬ በድምሩ 3 በሬዎች ታርደው ለችግረኛ ቤተሰቦች ይከፋፈል ዘንድ ተበርክቷል። የጉለሌ ክፍለ ከተማ ዋና ስራ አስፈጻሚ አቶ አባዊ ዮሐንስ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀልን አመስግነዋል። ኢትዮጵያውያን ምንጊዜም በዓል በመጣ ጊዜ፣ በደስታ ጊዜ፣ በችግር ጊዜ በጋራ እየተባበርን አንዳችን ለአንዳችን እየተደጋገፍን እየተጋገዝን ችግርንም መከራንም ደስታንም ማሳለፍ የምንችል ሰዎች ነንና ይህንን አስተምሮት ተግባር ላይ እያዋሉ አባት ስለሆኑ ልናመሰግናቸው ይገባል። የወረዳ 4 ዋና ስራ አስፈጻሚ ወይዘሮ ኤደን ካሳ መልእክታቸውን ለግሰዋል። በዚህ በዓል የበጎ ስራ የበጎ አድራጎት ተግባር የባህታዊ ገብረ መስቀል ማህበር እንዳገዙን ሆኖ በርካታ በጎ ፈቃደኛ ወጣቶች እንዲሁም ነዋሪዎችን በማስተባበር የምታዩት እንደተጠበቀ ሆኖ የተለያዩ የበዓል ማስፈሰኪያ ስራዎችን እየሰራን ያለ ነው። ለዚህም ደግሞ በጎ ፈቃደኛ ነዋሪዎቻችንን ወጣቶቹን እንድታመሰግኑልኝ ፈልጋለሁ። ይሄ ያላሰብነው በአባታችን ምክንያት የምናገኘው ለደሃ ደሃ በጣም ቆንጆ ጥሩ አስተያየት ነው። በጣም ደስ ይለናል። እግዚአብሔር ይስጥልን። ደሃን የሚመለከት አያሳጣን። ፈጣሪ ያቆይልን። እድሜ ይስጣቸው። እሳቸውም እናንተ ሁሉ እድሜ ይስጣችሁ። ሊቀ ትጉሃን ገብረ መስቀል ከፍተኛ ምስጋና። በየአመቱ በአመት ሁለቴ ሶስት ጊዜ ይረዱናል፣ ይደግፉናል፣ ያስታውሱናል። የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር የ2013 ዓመተ ምህረት የሥራ ክንውንን በተመለከተ አጠቃላይ ሪፖርት በቀጣይ እንከታተል ዘንድ እየጋበዝን የማኅበሩ መሥራችና ዋና ሥራ አስፈጻሚ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ሪፖርት አድራጊዎችን በቅደም ተከተል እንዲያቀርቡ ይጋብዛሉ። አሁን ከዚህ በመቀጠል ቀጥታም ወስዳችሁ የፍኖተ አብርሃም በጎ አድራጎት ማህበር ዋና ስራ አስኪያጅ አቶ ደረሰ ዳኛው ሪፖርት ያቀርቡልናል። ወደ እሳቸው ወስዳችኋለሁ።
የጠቅላላ ጉባኤ አባላት ጥሪ የተደረገላችሁ እንግዶች ክቡራንና ክቡራት እንኳን ለ2013 በጀት ዓመት የጠቅላላ ጉባኤ ስብሰባ አደረሳችሁ አደረሰን። ከዚህ በመቀጠል የ2012 ህዝባር 2013 በጀት ዓመት የሥራ ክንውን ሪፖርት እንደሚከተለው አቀርባለሁ። የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር ዋና ስራ አስኪያጅ አጠቃላይ የበጀት ዓመቱን የሥራ ክንውን ለጠቅላላ ጉባኤ ሪፖርት እንደሚያቀርብ ይታወቃል። ስለሆነም ከሐምሌ 1 2012 ዓ.ም ምረት እስከ ሰኔ 30 2013 ዓ.ም ምረት ድረስ የተከናወኑትን አጠቃላይ ሥራዎችን የሚገልጽ 6 ገጽ የሥራ ክንውን ሪፖርት ከዚህ ሸኝ ደብዳቤ ጋር አቅርቤያለሁ። በፍኖተ አብርሃም የብዙሃን በጎ አድራጎት ማህበር ከሐምሌ 1 2012 ዓ.ም ምረት እስከ ሰኔ 30 2013 ዓ.ም ምረት የተከናወነ የአንድ ዓመት ሪፖርት። የማህበሩ የገቢ ምንጭ እቅድና አፈጻጸምን በተመለከተ የማህበሩ ገቢን በተመለከተ ከአባላት ወራዊ ክፍያና እድሜ ልክ መዋጮ 640 ሺህ ብር ለማግኘት ታቅዶ 407930 ብር በማግኘት የእቅዱን 63.7% አሳክቷል። ከበጎ አድራጊ ግለሰቦች ከሚለገስ እርዳታ 1 ሚሊዮን 400 ሺህ ብር ለማግኘት ታቅዶ 1 ሚሊዮን 596842 ብር በማግኘት 114.1% ፈጽሟል። ከበጎ አድራጊ ድርጅቶች ከሚገኝ እርዳታ 2 ሚሊዮን ብር ለማግኘት የታቀደ ሲሆን በወቅታዊ የፖለቲካ ሁኔታና የኮሮና ቫይረስ ወረርሽኝ ምክንያት ከለጋሽ ድርጅቶች በገንዘብ እርዳታ ያልተገኘ ሲሆን በቁሳቁስ ግን 123976 ብር ከድርጅቶች ለማግኘት ተችሏል። በልዩ ዝግጅት ከህዝብና ከማህበራት ከሚሰበሰብ ገቢ 1 ሚሊዮን 200 ሺህ ብር ለማግኘት ታቅዶ 221414 ብር ከ61 ሳንቲም ሲያገኝ ይህም የእቅዱን 18.5% ለማሳካት ችሏል። ከልዩ ልዩ ከሚገኝ ገቢ 600 ሺህ ብር ታቅዶ 88369 ብር ከ50 ሳንቲም የተገኘ ሲሆን የእቅዱን 14.7% አግኝቷል። ድምር 2,314,556 ብር ከ11 ሳንቲም ገቢ በማግኘት የእቅዱን 40% ያሳካ ሲሆን ከባለፈው ዓመት የ10 ወር ገቢ ጋር ሲነጻጸር የ59% ብልጫ አሳይቷል። ወጪም በተመለከተ 2,622,988 ብር ከ28 ሳንቲም ወጪ በማድረግ በስራ ላይ አውሏል። ማህበሩ በበጎ ፈቃደኞች አማካኝነት ከፍተኛ ስራ ያከናወነ ሲሆን በክቡር አባታችን ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል አስተባባሪነት ለመንግስት ተቋማት፣ ለሃይማኖት ተቋማት፣ ለምግባረ ሰናይ ድርጅቶችና ረዳት ለሌላቸው ወገኖች እርዳታ የተደረገ ሲሆን ይኸውም ለችግረኛ ሰዎች ጊዜያዊ እርዳታ 804861 ብር ከ6 ሳንቲም፣ ለህትመት አገልግሎት 972800 ብር፣ ለህክምና ጊዜያዊ እርዳታ 5000 ብር፣ ለአቢጾም አትርሱኝ ድጋፍ 216517 ብር፣ ለቁሳቁስ ድጋፍ ግዢ የተደረገባቸው ደረሰኞች 707222 ብር ከ23 ሳንቲም፣ ለሚዲያ አገልግሎት 444550 ብር፣ ለቤት እድሳት ድጋፍ 30000 ብር፣ ለትምህርት ቤት ጊዜያዊ ክፍያ ድጋፍ 49163 ብር ከ92 ሳንቲም፣ ለማህበራትና ለድርጅቶች እርዳታ 2,426,743 ብር፣ ለትራንስፖርት ወጪ እርዳታ 1600 ብር፣ ለኮንትራት ጊዜያዊ ሰራተኛ ደሞዝ እና ለሰራተኛ ማበረታቻ 115500 ብር፣ ለበዓላት ዝግጅት ፕሮግራም 71300 ብር፣ በድምሩ 5,845,257 ብር ከ21 ሳንቲም ድጋፍ ተደርጓል። ለዚህ ሁሉ የሥራ ክንውን ውድ ጊዜያቸውን መስዋዕት በማድረግ በበጎ ፈቃደኝነት ከፍተኛ አስተዋጽኦ እያደረጉ ላሉት የሥራ አስፈጻሚ አባላት፣ በበጎ ፈቃደኝነት አረጋውያንን በቤት ለቤት ድጋፍና እንክብካቤ እየሰጡ ለሚገኙ የቤት ለቤት ድጋፍ ሰጪ ኮሚቴዎችና ለጠቅላላ የጉባኤው አባላት በሙሉ በገንዘብ፣ በእውቀት፣ በቁሳቁስና በልዩ ልዩ መስክ ማህበሩን በመደገፍ ከጎናችን ስለሆናችሁ በሀገር ውስጥና በውጭ ሀገር የምትገኙ ክቡራን አባላቶቻችን በሙሉ በማህበሩ ተገልጋዩ ስም ምስጋና እናቀርባለን። ለዚህም ተግባር ማህበሩ ከጉለሌ ክፍለ ከተማ ወረዳ አራት ጽፈት ቤትና ከአማራ ልማት ማህበር የእውቅና ሰርተፊኬትና ከጉለሌ ክፍለ ከተማ አስተዳደር ደግሞ የክብር ዋንጫ ተሸላሚ ሆኗል። በመጨረሻም መጪው በጀት ዓመት የታቀደውን እቅድ ለማሳካት ጠንክረን የምንሰራበትና
የተሻለ ውጤት አምጥተን ከዚህ የበለጠ ስራ የምንሰራበት እንዲሆን ተስፋ በማድረግና ፈጣሪም እንደሚረዳን እየተማመንኩ ሪፖርትን አጠቃልላለሁ። ፈጣሪ ኢትዮጵያና ህዝቦቿን ይጠብቅ። አመሰግናለሁ። አሁን ደግሞ በመንግስት በውጭ ኦዲተር የተሰራውን ሪፖርት እናቀርባለን። አቶ ተስፋዬ እና ገሉ የውጭ ኦዲተራችን ናቸው። የማህበሩ ኦዲተር ነኝ። እንደተለመደው የ2013 በጀት ዓመት የማህበሩን ሂሳብ ኦዲት አድርጌያለሁኝ እና ሪፖርቱን ባጭሩ አቀርባለሁ። ፍኖተ አብርሃም የብዙሃን አድራጎት ማህበር የኦዲተሮች ሪፖርት። በፍኖተ አብርሃም የብዙሃን በጎ አድራጎት ማህበር ተዘጋጅቶ የቀረበውን ሰኔ 30 2014 ዓ.ም የተጠናቀቀውን የሂሳብ ዘመን የሀብትና ዕዳ መግለጫ፣ የገቢና ወጪ ሂሳብ መግለጫ፣ የጥሬ ገንዘብ እንቅስቃሴ መግለጫ እንዲሁም የተጣራ ሀብት መግለጫ እና ከእነዚህ መግለጫዎች ጋር ተያይዘው የቀረቡ ሂሳብ ማብራሪያዎችን ኦዲት አድርገናል። የስራ አመራሩና የኦዲተሩ ኃላፊነት፣ የማህበሩን የሂሳብ መግለጫ አጠቃላይ ተቀባይነት ያላቸውን የሂሳብ ደረጃዎች ተከትሎ በማዘጋጀት ከስህተት የጸዱ የሂሳብ መግለጫዎችን ለማዘጋጀት የሚያስቻል ተገቢ የውስጥ ቁጥጥር ስርዓት መዘርጋት ኃላፊነት የማህበሩ የስራ አመራር ኃላፊነት ነው። የእኛ የኦዲተሮች ኃላፊነት ደግሞ በምርመራችን ላይ በመመርኮዝ በቀረቡት የሂሳብ መግለጫዎች ላይ ከማንኛውም ተጽዕኖ ነጻ የሆነ አስተያየታችን ማቅረብ ነው። የአስተያየታችን መሰረት የሂሳብ ምርመራውን ያከናወን ነው ዓለም አቀፍ የሂሳብ ምርመራ ደረጃዎችን መሰረት በማድረግ ነው። እነዚህም ደረጃዎች ስራችንን የሂሳብ መግለጫዎቹ ጎላ ካሉ ግድፈቶች ነጻ ለመሆናቸው በቂ ዋስትና በሚሰጥ መልኩ ማቀድና መስራት እንዳለብን ያስገድዳሉ። ምርመራችን የሂሳብ መግለጫዎች ውስጥ ለተካተቱት አሃዞችና ማብራሪያዎች ተገቢ መረጃዎችን በናሙና ማለት አልፎ አልፎ ማጣራትን ያካትታል። ከዚህም ሌላ የሂሳብ ምርመራችን የስራ አመራሩ የሂሳብ መግለጫዎችን ለማዘጋጀት የተጠቀመባቸውን የሂሳብ መመሪያዎችን፣ ስሌቶችም እንዲሁም አጠቃላይ የሂሳብ መግለጫዎችን ያቀረብን መገምገም ይጨምራል። ከዚህም በተጨማሪ በሲቪል ማህበራት ድርጅቶች ኤጀንሲ የወጡ ልዩ ልዩ መመሪያዎች መከበራቸውንም ማጣራት ያካትታል። በመሆኑ የሂሳብ ምርመራችን ለምሰጠው አስተያየት በቂ መነሻ ሆና ብለን እናምናለን። የኦዲተር አስተያየት፣ በእኛ አስተያየት በማህበሩ ስራ አመራር ተዘጋጅቶ የሂሳብ መግለጫዎቹ የማህበሩን ገቢና ወጪ፣ ሀብትና ዕዳ እንዲሁም ከወጪ ቀሪውን በትክክለኛ ሁኔታ ያሳያሉ። ምንም ችግር አላጋጠመንም። የማህበሩን ሀብት እንዳዳ በተመለከተ ማህበሩ ሰኔ 30 2013 በኢትዮጵያ ንግድ ባንክ እና በአዋሽ ባንክ አጠቃላይ 233,855.50 ነበረው። ተከፋይ ሂሳቦች በተመለከተ ለስራ ግብር የሚከፈል 12,498.85 ነበረ። እንዲሁም የጡረታው መዋጮ 11,230.94 ነበረ። በዚህ መሰረት ካለው ሀብት ላይ የሚከፈለው ሲቀነስ የተጣራ ሀብቱ 210,105.91 ነው። የማህበሩ ገቢና ወጪ በተመለከተ የማህበሩ ገቢ ከአባላት ወርሃዊ መዋጮ 177,930፣ ከበጎ አድራጎት ድጋፍ የተገኘ 1,596,042፣ ከህዝብ የሚሰበሰብ ገንዘብ 221,414.61፣ እንዲሁም ልዩ ልዩ ገቢዎች 88,359.50 ነበረ። በዚህ መሰረት አጠቃላይ በአመቱ የተሰበሰበው ገቢ 2.3 ሚሊዮን ነበረ። ወጪዎቹ የፕሮግራምና
ያስተዳደር ተብሩ ከፈላሉ በኤጀንሲ መመሪያ መሰረት። በዚህ መሰረት ለፕሮግራም የወጣ አጠቃላይ 2.4 ሚሊዮን ነበር። ያስተዳደር ወጪዎች በጣም ዝቅተኛ 259700 ነበር። በዚህ መሰረት አጠቃላይ የፕሮግራም ወጪ 90% ሲሆን ያስተዳደር ወጪዎቹ 10% ብቻ ነበር። ይሄም ማለት ኤጀንሲው ቢያንስ ከ20% መብለጥ የለበትም። ያስተዳደሮች ከ20% መብለጥ የለበትም ያል ግን ያ10% ነው። ስለዚህ አፈጻጸሙ አጠቃላይ አድገብ ነው የተገኘው። ከላይ እንደገለጽኩት ገቢው አጠቃላይ 2.3 ሚሊዮን ነበር። ያስተዳደርና የፕሮግራሞች ተደምሮ 2.6 ሚሊዮን ነበር። በዚህ መሰረት የዘመን ወጪ ከገቢው በ300,000 ከፍሎ ይታያል። ነገር ግን ካለፈው አመት የመጣ የዞረ 518,000 መሰለ ነበር። ለቀጣዩ አመት የዞረው ከወጪ ቀሪ 210,125 ነበር። አጠቃላይ ሂሳቡን በዝርዝር አይተነዋል። ምንም ያጋጠመን ችግር የለም። ኦዲተር ብዙ የሚናገረው ችግር ሲኖር ነው። ሪፖርትን ጨርሻለሁ። ጥያቄ ያለሽ ለመቀበል አመሰግናለሁ። በስራ አስኪያጁ ሪፖርት ላይ በኦዲተሩ ሪፖርት ላይ በቅድና በጀቱ ላይ ሁላችሁም ከፍ አድርጉ ተቃዋሚ ከሌለ፣ አንደኛ በስራ አስኪያጁ የቀረበውን ሪፖርት፣ ሁለተኛ በውጭ ኦዲተር የቀረበውን ሪፖርት በጭብጨባ ትገልጹልኛላችሁ። በጭብጨባ ሞቅ አድርጋችሁ እናመሰግናለን። በጣም አመስግኑልኝ እግዚአብሔርን። ረቢ ቅድስት ኪዳነ ምሕረት የስብከተ ወንጌል ኃላፊ ምን ተሰማዎት? ወደዚህ ይምጡና እስቲ እናንተ ገዳምስ እንደዚህ ሪፖርት አቀርባላችሁ ወይ? ማስተርስ በቢዝነስ አድሚኒስትሬሽን መርሃ ግብር ላይ ነው ያለሁት። ይሆነ ሆኖ በዚሁ ሙያ ውስጥ ሊቀርቡ የሚገባቸው በእውነት ለዘመናችን ገዳማትና አድባራት አስተዳደራዊ ክንውኖች ነው ሞዴል የሚሆን ሪፖርት እቅድ ቀርቧል። ከምንም በላይ ደግሞ ይሄ በዚህ በሳይንሱ ዓለም ላለፉ ሰዎች ምኞትና ህልም ሆኖ ሳለ በዚህ ቦታ ግን በተግባር በእውነት ኢንተርናል ኦዲተር ኤክስተርናል ኦዲተሮች አፕሩቭ አድርገው ኦፒኒናቸውን አስተያየታቸውን በዛሬው ዕለት በእንዲህ አይነት መንፈሳዊ ቦታ ስለሰማው ላስተምር መጥቼ ነበር። ተመር ያለው አባታችን ለዚህ ሁሉ እንቅስቃሴ ግንድ ሆነው መሰረት ሆነው እናንተ ደግሞ ቅርንጫፎች ሆናችሁ ዛሬ በተለይ ስትራቴጂክ የሆነ ፕላን እውነቴን ነው የምላችሁ ሁልጊዜ ቤተክርስቲያኒቱ ዘመኑን የዋጀ አሰራር እንደዚህ እንዳየሁት ብትከተል ኖሮ ከዓለም አቀፋዊ ታሪካዊ ተቋማት መሪ እንደነበረች አሁንም ይህ የቀረበው አሰራር ክንውን ሞዴል ሆኖ አግኝቻለሁ። በእውነት እኔም ባለችኝ በባንኩ አካባቢ በፋይናንስ በኦዲተርነት እዛ አካባቢ ስለሆንኩኝ ምናልባት ድጋፍ ካስፈለገም ደስ ስላለኝ ማለት ነው። በጣም ደስ የሚል አቅርቦት ስለቀረበ በተለይ ሁሉም ባለሙያዎች በመሆናቸው ደስ ብሎኛል። በተለይ ቁጥጥሩም እንደውም ከዛ በፊት ኦዲተሮቹ በጣም የሚያስደስት አሰራር ስለሆነ የተሰራው አባታችን በመጨረሻ ይሄንን ሳይንሳዊ የሆነ አሰራር ቤተክርስቲያኒቱን አጥር ሆኖ ሊጠብቃት የሚችል ሳይንሳዊ አሰራር ያስፈልጋታልና ይሄ በአለም አቀፋዊ የሚታይ ስለሆነ ይሄንን ስላደረጉ እንደው በጣም ደስ ብሎኛል። እግዚአብሔርን አመስግኑላቸው ባካችሁ። አመሰግናለሁ። ያሳለፍነው 2013 ዓመተ ምህረት የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር የሥራ አፈጻጸም ሪፖርት ይህንን ይመስል ነበር። በቀጣዩ ትምህርተ ወንጌል ለዛሬ ያሰናዳነውን መርሃ ግብራችንን እናጠቃልላለን። ሐዋርያው ቅዱስ ጳውሎስ ለልጁ ለጢሞቴዎስ በመንፈስ ቅዱስ ላሳደገው ለጢሞቴዎስ በሁለተኛ መልእክቱ ምዕራፍ 2 ቁጥር 1 ላይ እንዲህ ይላል፣ ልጅ ሆይ አንተ
በኢየሱስ ክርስቶስ በተሰጠህ ጸጋ በርታ ይልና በጎ አርበኛ ሆነህ የተሰጠህን ሰማያዊ አደራ ጠብቅ ይላል። በጎ አርበኛ ሆነህ የተሰጠህ ሰማያዊ አደራ ጠብቅ ማለት ምን ማለት ነው ለሚለው እንግዲህ ሶስት አይነት አደራዎች አሉ። ክርስቲያኖች ስንት አይነት አደራዎች አሉ አልኳችሁ? ሶስት ካይመሯችሁ ሊጠፉ የማይችሉ እስከ ህይወታችሁ ፍጻሜ በውስጣችሁ በቀለው ሊያፈሩ የሚችሉ ሶስት አይነት አደራዎች አሉ። አንዱኛው የምናው የመጀመሪያው አደራ ሰዎች ለሰዎች ወይም አንዳችን ለአንዳችን የምንሰጠው አደራ ነው። ለምሳሌ አንድ ሰው ለጓደኛው ቤትን ወይም ቤቱን ጠብቅልኝ ሊል ይችላል። የገንዘብ አደራ ሊሰጥ ይችላል። የተለያዩ አደራዎችን ሊሰጥ ይችላል። አደራ ሲሰጥ አደራ ተቀባዩ አደራውን ምን ማለት አለበት? ክርስቲያኖች መጠበቅ አለበት። ስለዚህ ሰው ለሰው የሚሰጠው አደራ አለ። ይሄ የመጀመሪያው አደራ ነው። በዚህ አደራ ውስጥ የተሰጠንን አደራ ጠባቂዎች ስንሆን በእግዚአብሔር ፊት ሞገስ እናገኛለን፣ በእግዚአብሔር ፊት ክብር እናገኛለን። ይሄ የመጀመሪያው አደራ ነው። ሁለተኛው አደራ ሰው ለእግዚአብሔር የሚሰጠው አደራ ነው። በአባታችን ፊት እስካሁን የቀረቡ ስለቶች ይሄ ደረሰልኝ ሲሉ ለኪዳነ ምሕረት ለእናታችን ለአባታችን ለእግዚአብሔር ሰዎች አደራ ሰጥተው ነበረ። ልጅ እንዲሰጣቸው፣ በረከት እንዲሰጣቸው፣ ሀብት እንዲሰጣቸው ስለት ሲሳል ሰው ለእግዚአብሔር አደራ እየሰጠ ነው። ቅዱስ ዳዊት እንደተናገረው ክስት ለእግዚአብሔር ፍኖተከ መንገድህን ለእግዚአብሔር አደራ። መንገድ የተባለው የህይወት ከልጅነት እስከ ሞት ያለውን መንገድ ለእግዚአብሔር አደራ ስጠው። እሱ በመንገድ ሁሉ ይጠብቅሃል። እሱ ከፊት ከሆነ እሱ አደራውን የሚጠብቅ አምላክ ነውና ለእግዚአብሔር አደራ ስጥ ስለሚል ቃሉ ሰው ለእግዚአብሔር አደራ ይሰጣል። በሰጠው አደራ ከእግዚአብሔር ይቀበላል ማለት ነው። የመጨረሻው አደራ ከእግዚአብሔር ለሰዎች የሚሰጠው አደራ ነው። አባታችን ሊቀ ትጉሃን እንዲሁም ልዩ ልዩ ሰራተኞች ሁላችሁ ከእግዚአብሔር የተቀበላችሁት ትልቅ ኃላፊነት፣ ትልቅ አደራ እንደተወጣችሁ ዛሬ ያቀረባችሁት የሥራ ክንውን ምስክር ነው ብዬ አምናለሁኝ። ስለዚህ ከእግዚአብሔር ምንድን ነው የሰው ልጅ የተረከበው አደራ ስንል አባታችን ከእግዚአብሔር የተረከቡት አደራ ወንጌልን ነው። ቅዱስ ጳውሎስ ከእግዚአብሔር የተረከበውን የወንጌል አደራ ለልጁ ለጢሞቴዎስ አደራህን ጠብቅ፣ እኔ የተረከብኩትን ላንተ ሰጥቻለሁ ብሎ ከእግዚአብሔር ወንጌልን እንደተረከበ የወንጌልን ሥራ ቅዱስ ጳውሎስ ለጢሞቴዎስ እንዳስረከበ የበረከት ሥራውን ደግሞ አባታችን ከልጅነት እስከዚች ሰዓት ድረስ ከእግዚአብሔር ተረክበው እነሆ በፍሬ እያሳዩ ነውና አሁንም ለአባታችን ምስጋና እንድታቀርቡ እፈልጋለሁ። አመሰግናለሁ። ሽልማት አለ። ሳይሸለም ከዚህ የሚወጣ የለም። ይሄ ተዘጋጅቷል። ስፖርተኛው ግን ሩጫውን ሲያጠናቅቅ ነው የሚሸለመው። ስለነበረን ጊዜ አምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር። ውድ የኦርቶዶክስ ተዋህዶ ልጆች፣ ቅዱስ ያዕቆብ እንዳለው ሥራ የሌለው እምነት የሞተ ነው ይላል። ስለዚህም እምነት በሥራ ይገለጻልና ከሃይማኖት ዕውቀት ማስፋፊያ ማህበር ጋር አብረውን ይስሩ። አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1425516969 በአቢሲኒያ ባንክ 73744075 በአዋሽ ባንክ 01 3205 5 39 98 00 በወጋገን ባንክ 08 98 05 67 30 301 ለበለጠ መረጃ በስልክ ቁጥሮቻችን በ0909 60 4152 በ0920 74 46 22 በ0911 14 75 21 ይደውሉልን። ስለ ትብብራችሁ ከልብ እናመሰግናለን።